ስራችንን በቀልጣፋ ሁኔታ ለመጨረስ አቅደናል። ነገር ግን ሰፊ ዘመን ቆፍረን በነበረበት ሰዓት ትንሽ አንዳንድ ጊዜ ያለማወቆች የሚያፋርሷቸው አሉ። አሁን በዘለቂ ለማድረግ ችግኝ ተክለን እንከባከብና ቁርጠኛ እርምጃ እያስወሰድን ባጥፊዎች ላይ ለማተፈራታችን ዘላቂ እንዲሆንና ጠቀሜታ እንዲሰጠው ወይም ማንጎና ጌሾ እንድንተክልበት በቅድ አካተን ይዘናል። በዚህ ነው እንቅስቃሴያችን የምንፈጽመው። ለወደፊቱን የዚህ ተወረዳ አመራሮች እየደገፉን ዘር ችግኝ ዘር እና አቅርቦት እንዲደረግልን ያው እንጠይቃለን እንጂ በዚህ ነው የምንጨርሰው። ማህበረሰብ አምኖ በመቀበል አንጻር ትንሽ ያው የተራራማ ቦታዎች እርሻ የሚመቹ በሚል ነበር ተግባብቶ፣ አሁን ስራውን በደንብ እየተግባባው አፈሩን እየደረገ ቀልዝ እየሆነለት ለምነት እየሰጠ ውሃም እያሰረገለት ጠቀሜታው ተረድቷል። ሰብሉ ልዩነት አለው። አሁን አፈሩ ጋር ከተቆፈረበት ላይ አፈራቸው እያጠለለ የሚያበቁት ሙቀያ የተለየ ነው። በሚሸረሽር ቦታ ደግሞ ምርታቸው እየቀነሰ ያለበት ነው እና ጠቀሜታውን ተረድቷል። ደስ ነው። የመንግስትና ስራ አልፎ በሰዓቱ የግብርና ስራ ዘርና ማዳበሪያ እና እንደዚሁ የችግኝ ተከላ የምንተክላቸው ማቅርቦት መንግስት እንጠይቃቸዋለን። በጊዜው ዘር አሁን ዝናብ ወቅቱ ከመምጣቱ በፊት ዘሮች በገበሬ እጅ መግባት አለባቸው። እሱን ታደረገልን ያው ምርት እየጨመረ እና በኮምባይደር እንደዚህ ዘመናዊ ማሰሪያችን እንዲያቀርቡልን እንጠይቃለን። ምልክት ይመስላል። የስሜ የሙሉ መላኩ ይባላለሁ። 2013 አዲስ ነው። የሰው አስተሳሰብ በጣም የአፈር ለምነትን ለመጠበቅ እኛ ሀገራችንን እንጠብቃለን በሚል በራሱ ተነሳሽነት ነው እየሰራ ያለ። ሰው ሳይገደድ በራሱ ጊዜ በቃ ሀገራችን ውሃችን እንቆጥባለን ለማፈራችን እናንሰልን በሚል ማህበረሰቡ በራሱ ጊዜ ተነስቶ እንዲሁም ጥር 15 ለምን ራቀም የሚል ማህበረሰብ አለ። በቃ ጥር አንድ እንደነበረው ጨርሰን ወደ ግል ስራችን መዳለብን በሚል ሰው ወደ ግናቄ በራሱ ጊዜ በዚህ ጉዳይ ማንም ሳያስገድደው እኔ አዲስ ነው። በዘንድሮ አመት በተለይ ለልማት ስራ ህዝቡ አንዳችም ቅሬታ ሳይኖረው በራሱ ጊዜ ነው አሁን እየተመራረ ያለ። በአደረጃጀት በአንድ ለአምስት በመውጣት ያው ለውጥ እንደኛ በጣም እኛም እንደምንታዘበው አዲስ ነው በዘንድሮ አመት። በዚህ መሰረት ነው ሰው ግናቄ እየወጣ ያለ። በተፈጥሮ ሀብት ስራ የተቆጠበ ውሃው አይሄድም። በርበሬ በተለይ እንዲሁም እየሆነ ነው። በርበሬ በደንብ የተፋሰስ ውሃ አንጠፍጣፊ በደንብ አንደኛ የመልካም አስተዳደር ችግር እንደ ቀበሌያችን እንዲሆን ውሃው ማፋሰሻ አሁን ውሃ ላውርድ አታወርድም ማህበረሰቡ ይጣላ ነበር። አሁን በዚያ ይጓዛል የሚፈልገው ቦታ ላይ ውሃውን ያፍር ስለሚያንጣፍፍ ለውጥ በደንብ አለ። በደንብ የምርት ጭማሪም አለ። የተፈጥሮ ሀብት ስራ ባልተጀመረበት ወቅት ላይ ህብረተሰባችን አርሶ አደራችን ተፋሰሱን ተቀበለኝ አልቀበልም ለግጭትና የመልካም አስተዳደር ችግር የሚፈጠርበት በርካታ ጉዳዮች ነበሩ። አሁን ግን መንግስት እና
የግብርና ባለሙያ ለህብረተሰቡ ግንዛቤ እየፈጠረ ተፈጥሮ ሀብት ስራ ከተጀመረ ወዲህ ጀምሮ የአፈር ለምነቱን እየጠበቀ ያው እንደምታዩት እየጠበቀ ያለበት ሁኔታ ነው ያለ። ህብረተሰቡም ማሳው ላይ ምናልባት እንዴት አይነት ጉዳት እንደሚያደርስበት ተፈጥሮ ሀብት ስራ ባይኖር እየተረዳ ቢሰራ ደግሞ እንዴት አይነት ጥቅም እንደሚያስከትል በመረዳቱ ከዚህ በፊት ያው ጎርፍ እየሸረሸረ የአፈር ለምነቶችን ወደ ወንዝ እየደበለቀ ያለበት ሁኔታ ነበር ያለ። አሁን ተፈጥሮ ሀብት ከተጀመረ ጀምሮ ግን የመሬት ለምነቱን ቢያንስ እየተጠበቀ ያለበት ሁኔታ ነው ያለ። የህብረተሰቡ ተነሳሽነት እንደኛ ቀበሌ ያው በጎጥ መሰረታዊ ድርጅቶች ኃላፊነት እንደ ቀበሌያችን ወደ 15 ጎጥ ነው ያለን። 15 መሰረታዊ ድርጅቶች ኃላፊ አሉ። ወደ 32 የልማት ቡድን አለ። በልማት ቡድን ተከፋፍሎ ያው እየሰራ ነው ያለ እንደምታዩት። በዚህ መንገድ ዛሬ ስራ መጀመሩ ሶስተኛ ቀኑ ነው። እንደኛ ምናልባት ያው ዛሬ ያጠናቅቃል ብለን እናስባለን። እኛ የነወንድ ቀበሌ ህዝብ በጣም ታታሪና ለልማት ናፋቂ የሆነና ለሰላም ናፋቂ የሆነ ህዝብ አርሶ አደር ነው ያለበት። ቢያንስ ባለፈው አመት የዘር እጥረት ነበረበት። እንደኛ ቀበሌ አንድ ቀረጢት ያው 2000 ብር የተሸጠበት ሁኔታ ነበር ያለ። ስለዚህ ይሄ እንዳይደገም አሁንም ቢሆን የሚመለከተው የወረዳችን ግብርና ባለሙያ ወይም ደግሞ የሚመለከተው አመራር ይህንን ጉዳይ ለአርሶ አደራችን ግብዓቱን ተሎ በማቅረብ ምርትና ምርታማነትን በእጥፍ ለማሳደግ እና ሰው ኑሮውን እንዲያሻሽል አዳዲስ የዝርያ አይነቶችን እየቀያየረ በማምጣት አርሶ አደራችን መቀየር አለበት የሚል አስተያየት ነው ያለኝ። ስራችንን እናጠናቅቃለን በዛሬው ዕለት የሚል ነው የተወያየተን። እንደሚጠናቀቅም እርግጠኛ ነኝ። ስሜ ገበያው ታደገ እባላለሁ። የእነወንድ ቀበሌ የግብርና ልማት ጣቢያ ተወካይ ነኝ። የተፈጥሮ ሀብት ስራ እንግዲህ እንቅስቃሴያችን እቅዳችን 165 ሄክታር ነው የአፈር እርከን ወይም ፋናይዙ የሚባለው። የውሃ ማፋሰሻ ቦይ 2.75 ኪሎ ሜትር ነው። መቀልበሻ ቦይ ደግሞ 0.125 ነው ኪሎ ሜትር ነው። እንግዲህ አጠቃላይ እንደ እኛ ቀበሌ ስራ ንቅናቄያችን በ10 የንቅናቄ መድረክ አካሄደን አጠቃላይ እሱን ለመስራት ሞክረን ከዛ ለታ ጀምሮ በየድርጅት በልማቱ ድን በጎጣ አመራሩ ሙሉ በሙሉ አካፈልን ጀምር የዛ ሁለት ስራ ተጀመረ። ዛሬ ስራ ከጀመርን ሶስተኛ ቀናችን ነው። እንግዲህ ዛሬ ላይ ያለንበት ደረጃ እንደምታዩት ህዝብ አወጣጡ ጥሩ ነው። በራሳቸው በመፈቃቀር እየሰሩ ነው ያለ። በተለይ የምታዩት የተደራጀ ወጣት ሴቱም ወንዱም በቤተሰብ ላይ እያለም የብቻውን እያለ መሬት አልባ የሆነች ተደራጅተው የተሰጡ በማልሚያ ዘዴ እያለሙ ያሉ እነሱ ሞር በጣም እያገዙ ነው ያለ። አወጣጡ እንደኛ ቀበሌ አመራሩም ሆነ እኛም በጣም ደስ እያለን ነው። እኛም ያው በኮማንድ ፖስት እየገመገምን የምናስኬደው በጣም ደስ የሚል ስራ ነው ያለን። አሁን ላይ እንግዲህ ወደ 100 ሄክታር ደርሰናል። እቅዳችን ለመፈጸም በዚች 2 ቀን እንፈጽማለን የሚል እቅድ ነው ያለን። ለአርሶ አደሩ የማስተላልፈው መልእክት መስራት ብቻ ሳይሆን ዘላቂነቱን አስጠብቆ ከከብት ንክኪ ነጻ አድርጎ ቀጣይ በተለያዩ በመኖ ዝርያዎች በመሸፈን የአፈር ለምነቱን በመጠበቅ ቦዩንም ማፋሰሻውንም ሆነ እርከውንም ሳያፈርሱ ጠብቆ ያው ሰብል ወደ ምርታማነቱን እንዲያሳድግልን ሳያፈርሱ መጠበቅ ነው። ነገር ግን አርሶ አደሩ አሁንም ቢሆን በየአመቱ መቆፈር መቆፈር ይሄም እንደምታዩት ከዚህ በፊት ተቆፍራል እየተባለ ነው እና አሁንም ቢሆን እኛም እነሱም የጋራ የኮሚቴ ተፋሰስ አዋቅረን እዚሁ ቦታው ላይ ቀጣይነቱን ዘላቂነቱን እነሱና እኛ የጋራ አድርገን ማስጠበቅ እንችላለን። የሚያቅተን ነገር የለም እያልኩኝ አርሶ አደሩም ከዚህ በኋላ ይሄን እርከም አንድም ነገር ሳይነካካ ዘላቂነቱ እንዲጠብቅልን የሚል መልእክት ነው የማስተላልፈው። ስያድ ምላክ ምን ይባላለሁ። የእግዚአብሔር አብ ቀበሌ የጣቢያ ኃላፊ ነው። ያው እንግዲህ ተፈጥሮ ሀብት በዚህ በ2013 ዓ.ም ጀምረናል ማለት ነው። ያው ስንጀምርም ከህብረተሰቡ ጋር የጋራ ውይይት አድርገን ማለት ነው እና ወደ 21 የልማት ቡድንና 103 የአንድ ለአምስት አለን። እሱም ያው በአደረጃጀት ነው እየተሰራ ያለ ማለት ነው። ቤተክርስቲያን ላይ መጀመሪያ ግንዛቤ ተፈጠረለት። ከዚያም በኋላ ሁሉም አምኖ ነው ወደ ስራ የገባ ማለት ነው። ያው እንግዲህ ስራውን ስንጀምር ያው ህብረተሰቡን በማወያየት ነው የጀመርነው። ያው በዚህ አመት አሁን ልንሰራ ያቀድነው 146 ሄክታር ነው የማሳ ላይ እርከን ማፋሰሻ አድርገን ወደ 2 ኪሎ ሜትር አለን። መቀልበሻ ደግሞ 1.625 ኪሎ ሜትር አለን ማለት ነው። ስለዚህ እና የማሳ ላይ እርከን አሁን ወደ 8 ሄክታር አካባቢ ደርሰናል ማለት ነው።
ብሎ ያው ስራው ዘላቂነቱ ስናይ እንግዲህ ዘላቂነቱ ከዚህ ቀደም የተሰሩት ስራዎችም አሉ። እነሱ ስራዎች ያው ዘላቂነቱ የዚህ ግባባ ይባላል። ያው የተፋሰስ ኮሚቴ ያለው ህገ ደንብ ባለው ራሱ ነው ያለ መመሪያና ህገ ደንብ ባለው እና 11 የተፋሰስ ኮሚቴ አለው። የባንድ ተፋሰስ ውስጥ 11 አለው እና እነሱ ይወያያሉ ማለት ነው። ከዚያም በኋላ ያው ተግባሩ ግን አፈጻጸሙ እዚህ ግባ ማይል ነው። ያው የኮሚቴዎቹ ውይይት ማለት ነው እዚህ ግባ ማይባል ነው። ከዚህ ቀደም ያለው የተሰራው ሁሉም አለ አይባልም። ከእንግዲህ በኋላ ያለውን ግን እኛ ተወያይተንም እንዳመራርም ያው ተወያይተን ዘላቂነቱ ማስጠበቅ አለብን። ቢያንስ ይህን ተፋሰስ በዚህ አመት የተሰራውን ስራ ከንክኪ ነጻ ማድረግ አለብን ብሎ እንደሚያስቡ ነው። የተሰራው እንዲፈርስ ምን እርምጃ መውሰድ አለበት የተባለ ነው። መጀመሪያ ያው የተፋሰስ ኮሚቴ አለን። ይህ የተፋሰስ ኮሚቴ መጀመሪያ ላይ ይወያል። ከዚያም በኋላ የማሳው ባለቤት ማለት ነው። የማሳው ባለቤት መጀመሪያ ላይ የቃል ማስጠንቀቂያ ይሰጠዋል፣ ቀጣይ የጽሁፍ ማስጠንቀቂያ ይሰጠዋል ማለት ነው። ይህም ሲሰጠውም እንዲሰራው ነው የሚደረግ እንጂ ዝም ብሎ ተሰጡ የሚተው አይደለም። አይ ማልስ የማይሰራ ከሆነ እስከ መሬቱ መነጠቅ ይደርሳል በሚለው መወስነን የዘነው ማለት ነው። እንግዲህ እንደ ወረዳ የሚተላለፍ መልእክት ያለን ህገ ደንቡ ላይ የዚህ ተፋሰሶችን ዘላቂ ከማድረግ አኳያ የወረዳ አካላትም ቢያግዝ ገብተ ቢያግዝ